ይህ ታማኝ ዜና ነው። ጠቅላይ ሚኒስትር አብይ አህመድ በወቅታዊ ጉዳዮች ላይ ለጋዜጠኞች መግለጫ ሰጡ። በአዲስ አበባ አዲስ የልማት ፕሮግራም ሊጀመር ነው። በአማራ ክልል ለተፈናቀሉ ዜጎች የተሰበሰበው ገንዘብ ገቢ አልተደረገም ተባለ። እናም ሌሎች የዕለቱን ዋና ዋና ዜናዎች ይዘንላችሁ ቀርበናል። አብራችሁን ቆዩ። እኛ ምርጫው በጊዜው ቢደረግ ብለን በበጀትም በድጋፍም ከምርጫ ቦርድ ጎን በመቆም ስራችን ይሰራን ነው። ለምርጫም እየተዘጋጀን ነው። በመጀመሪያም ጠቅላይ ሚኒስትር አብይ አህመድ በወቅታዊ ጉዳዮች ላይ ለጋዜጠኞች መግለጫ ሰጡ። የጠቅላይ ሚኒስትሩ ጋዜጣዊ መግለጫ አመሻሽ ላይ የተጠናቀቀ ሲሆን ጠቅላይ ሚኒስትሩ ካነሷቸው ዋና ዋና ነጥቦች መካከልም ስለ ጀነራል ሳረ መኮንን ገዳይ፣ ወታደሩ ጠባቂው አሁንም በሕክምና ላይ ይገኛል፣ አንገቱ ላይ ቆስሏል፣ ከእሱ ጋር ግንኙነት የነበራቸው ተይዘዋል፣ ጥቃቱ የተፈጸመ ቅስፈት፣ ጥቃቱ ሲፈጸም ደውለህ ትነግረኛለህ ብሎ ነግሮት በኋላ ደውሎ የነገረው ተይዟል። የሰኔ 15ቱን ሁኔታ ቀልሎ ማየት ልክ አይደለም። እንቅስቃሴ ሲደረግ የነበረው ተጨማሪ ጀነራሎችን ጭምር ለመግደል እንደነበር መረጃ ደርሶናል። እኔ በፊት የተለየ የህዝብ ተቀባይነት ነበረኝ፣ አሁን ደግሞ የተለየ ተቀባይነት የሌለኝ ነበርኩ ብዬ አላስብም። ተቀባይነቱ ቀነሰ የሚሉ ምን መረጃ ኖሯቸው እንደሆነ አላቅም። የዲያስፖራ ትረስት ፈንድ ገንዘብ አሰባሰብ እኔ ከመደገፍና ካለመደገፍ ጋር መያያዝ የለበትም። ሆኖም ከነበረ መሆን አልነበረበትም። በሰብአዊ መብት አያያዝ ዙሪያ አሁንም ጨለማ ቤት ታስሮ ያለ የለም። ሰው አይገረፍም፣ ጥፍር አይነቀልም። ኢንተርኔት መዘጋትን አስመልክቶ መዘጋቱ ያስፈለገው የሰዎች ህይወትና ንብረት ከጥቃት ለማትረፍ ነው። ኢንተርኔት ውሃ ወይም አየር አይደለም። ለመዝጋት ምክንያት የሆኑትን ምክንያቶች ካልፈታን ለሳምንት ሳይሆን እስከ ወዲያኛው ሊዘጋ ይችላል ብለዋል። አሜሪካ ኤምባሲ ለፕሬዚደንት ጽህፈት ቤትነት ተገንብቶ የነበረው ህንፃ ለሰላምና እርቅ ኮሚሽን ቢሮ ሆኗል። መከላከያ ትልቅና ውብ ህንፃ እየገነባ ነው፣ በቅርቡ ይጠናቀቃል። ኢንሳም የራሱን ህንፃ ቦሌ መድኃኒዓለም አካባቢ እየሰራ ነው። ሁሉንም በመጪው ዓመት ለመጨረስ ታስቧል። ምርጫን አስመልክቶ በኢህአዴግ ዘንድ ምርጫው ይደረግ የሚል አንድምታ የለም። ምርጫው ይካሄዳል ብላን እየተዘጋጀን ነው። በሰጡትም ምላሽ በአሁኑ ወቅት ምርጫ ይራዘም የሚሉና ወቅቱን ጠብቆ ይካሄድ የሚሉ የራሳቸው ምክንያት ያላቸው አካላት እንዳሉ አንስተዋል። ነገር ግን የኢህአዴግ ስራ አስፈጻሚ ኮሚቴ ባደረገው ስብሰባው በዝርዝር እንደተወያየበትና ምርጫው አይደረግም የሚል አቋም እንደሌለው አስታውቋል። ኢህአዴግ ምርጫው ጊዜውን ጠብቆ እንዲካሄድ አቋም አለው ያሉት ጠቅላይ ሚኒስትር ዶክተር አብይ ለዚህም በቂ ዝግጅት እያደረገ መሆኑንም አያይዘው ጠቅሰዋል። ይሁን እንጂ ኢህአዴግ ምርጫው ይካሄድ የሚለው ላይ ብቻውን ውሳኔ ማሳለፍ አይችልም ያሉ ሲሆን ሁሉንም የፖለቲካ ፓርቲዎች በማሳተፍና በህዝቡ ይሁንታ የምርጫ ሁኔታ ላይ ከስምምነት በመድረስ እንደሚከናወንም አብራርተዋል። ከዚህ ጋር አያይዘውም አዲስ የምርጫ ጊዜ የተዘጋጀ መሆኑን ያነሱት ጠቅላይ ሚኒስትሩ ህጉ ሁሉንም የፖለቲካ ፓርቲዎችና የሚመለከታቸውን አካላት ባሳተፈ መልኩ መዘጋጀቱን አንስተዋል። ሙሉ መግለጫውን በዚህ ቪዲዮ መጨረሻ ላይ ኢንዲስክሪን ላይ ያገኙታል። የሲዳማ ሚዲያ ኔትወርክ ስራ አስኪያጆችን ጨምሮ በሐዋሳ ከተማና በሲዳማ ዞን የተለያዩ አካባቢዎች በተቀሰቀሱ ግጭቶች እጃቸው አለበት የተባሉ 9 ተጠርጣሪዎች ፍርድ ቤት ቀረቡ። ተጠርጣሪዎቹ በእስርና በምርመራ ወቅት ዛቻና ማስፈራሪያዎቹን ጨምሮ የተለያዩ የመብት ጥሰቶች እየተፈጸሙብን ይገኛል ሲሉም ለፍርድ ቤት አቤት ብለዋል። የመርማሪ ፖሊስ ግለሰቦቹን በሐዋሳ ከተማና በሲዳማ ዞን የተለያዩ አካባቢዎች ከሐምሌ 11 ቀን 2011 ዓ.ም ጀምሮ ባሉት ተከታታይ ቀናት በተከሰቱ ሁከቶች ለጠፋው የሰው ህይወትና ንብረት ጠርጥራቸዋለሁ ሲል ለፍርድ ቤቱ አመልክቷል። ተጠርጣሪዎቹ ላይም ክስ ለመመስረት የምስል የድምፅና የሰነድ ማስረጃዎችን በማሰባሰብ ላይ እንደሚገኝ ለችሎቱ ያስረዳው መርማሪ ፖሊስ ቀሪ ምርመራ ስራዎቻችንን ለማካሄድ ተጨማሪ ጊዜ ቀጠሮ እንዲሰጠኝ ሲልም ፍርድ ቤቱን ጠይቋል። በአዲስ አበባ አዲስ የቤቶች ልማት ፕሮግራም ሊጀመር ነው። የአዲስ አበባ ምክር ቤት እያካሄደ ባለው መደበኛ ጉባኤ አዲስ የቤቶች ልማት ፕሮግራም እንደሚጀምር አስታወቀ። ምክር ቤቱ የ2011 አፈጻጸም ሪፖርት በዛሬው ዕለት ሐምሌ 5 2011 ዓ.ም ያቀረበ ሲሆን የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማን የከተማዋን ነዋሪዎች የቤት ችግር ለመቅረፍ አዲስ የቤቶች ልማት ፕሮጀክት እንደሚጀመር አስታውቋል። ለዚህም 1500 ሄክታር መሬት ይዘጋጃል፣ የግሉ ዘርፍም ይሳተፍበታል ብለዋል። ባለፈው ዓመት የከተማ አስተዳደሩ ካከናወናቸው ስራዎችን መካከል ከተማ ውስጥ ረጅም ዓመታት ለልማት ተወስዶ ሳይለሙ የቀሩ 25000 ቦታዎች በአጠቃላይ 600 ሄክታር የሚሆኑ ወደ መሬት ባንክ ገቢ መደረጋቸውን ተናግረዋል። ከዚህም በተጨማሪ በ2011 በተካሄደው የመኖሪያ ቤቶች ቆጠራ በህገወጥ የተያዙ 3000 የቀበሌ ቤቶች ዝቅተኛ ገቢ ላላቸው ቤተሰቦችና አረጋውያን እንዲከፋፈል መደረጉን ተናግረዋል። በተጨማሪም ባለፈው ዓመት 163000 ለሚሆኑ ዜጎች የስራ ዕድል መፈጠሩን የተናገሩት ምክትል ከንቲባው በ2012 ደግሞ ለ250000 የከተማ ነዋሪዎች የስራ ዕድል ለመፍጠር እንደሚሰሩ ተናግረዋል። ለከተማው የንግድ እንቅስቃሴ ችግር ሆኖ ያለውን ህገወጥ ንግድ በመቀነስ ረገድ
13000 የሚሆኑ ህገ ወጥ ነጋዴዎች ወደ ህገ አሰራር እንዲገቡ መደረጉንም ጨምረው ገልጸዋል። ምክትል ከንቲባው አክለውም የጎዳና ላይ ተዳዳሪዎችን ወደ ተሻለ ህይወት ለመመለስ ጥሪ ያደረጉ መቆየታቸው የሚታወስ ሲሆን በዚህ ዓመት ጎዳና ላይ የነበሩ 10000 የሚሆኑ ወጣቶችና ህጻናት ከመንገድ ላይ በማንሳት የሙያ ስልጠና እንዲያገኙ የተቀሩት ደግሞ ከቤተሰቦቻቸው ጋር እንዲቀላቀሉ ተደርጓል ብለዋል። በ2011 ዓመተ ምህረት የሥራ ዘመን በመቶ ሚሊዮን ብር የሚገመት የበጎ አድራጎት ሥራ እንደተሰራ የተናገሩት አቶ ታከለ በከተማ ውስጥ ዝቅተኛ ገቢ ያላቸውና የአረጋውያን ቤቶች እንዲታደስ መደረጉንም ተናግረዋል። ይህ የበጎ አድራጎት ሥራም በከተማው ህብረተሰብ ባህል እየሆነ መምጣቱን ይናገራሉ። በሌላ በኩል ህገወጥ የገንዘብ የጦር መሳሪያ ዝውውር፣ ነዳጅን አከማችቶ በማቆየት በድብቅ መሸጥ፣ በሞተር ብስክሌት የታገዘ ዘረፋ ትልቅ የከተማ ደህንነት ስጋት ሆኖ መቆየታቸውንም ገልጠዋል። ህግን በማስከበር በኩል በተሰራው ስራም በተለይ በሞተር ብስክሌቶች እንዲታገዱ በማድረግ ዝርፊያ በከተማ ውስጥ እንዲቀነስ መደረጉንም አብራርተዋል። በከተማ ውስጥ ያሉት የመልካም አስተዳደርና ሌሎች ችግሮችን ለመፍታት ከከተማዋ ነዋሪዎች ጋር ውይይት ሲያደርጉ መቆየታቸውን ገልጠው በዚህ መሰረት ባለፈው ዓመት 200000 የሚሆኑ የከተማዋ ነዋሪዎች ጋር በቀጥታ ተገናኝተን ተወያይተናል ያሉት ምክትል ከንቲባው በተጨማሪም በመንግስት ድርጅቶች ውስጥ የሚታዩትን የአገልግሎት አሰጣጥ ችግሮች ለመቅረፍም አዋጆችና መመሪያዎችን ለማሻሻል መስራቱን ተናግሯል። ከዚህም ውጪ ቀልጣፋ አገልግሎት ለህብረተሰቡ እንዲደርስ ለማድረግ 100000 ለሚሆኑ ሰራተኞች የአቅም ግንባታ ስልጠና ተሰጥቷቸዋል ብለዋል። የምክር ቤቱ ጉባኤ ለሁለት ቀናት የሚቆይ ሲሆን የ2012 የሥራ ዘመን ረቂቅ እቅድ በማጽደቅ እንደሚጠናቀቅ ይጠበቃል። በአማራ ክልል ለተፈናቀሉ ዜጎች የተሰበሰበው ገንዘብ ገቢ አልተደረገም ተባለ። ለተፈናቃዮች ማቋቋሚያ ቃል የገቡ አካላት በቃላቸው መሰረት ገንዘቡን ገቢ እንዲያደርጉ የአማራ ክልል አደጋ መከላከል ምግብ ዋስትና ፕሮግራምና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን ጠየቀ። በተለያዩ ምክንያቶች የተፈናቀሉ ዜጎችን ለማቋቋም ቃል የተገባው ገንዘብ በተባለው መሰረት ገቢ አልተደረገም። በአማራ ክልል የሚገኙ ከ107000 በላይ ተፈናቃዮችን በመንግስት አቅም ብቻ ማቋቋምና በዘላቂነት ወደ ቀድሞ ህይወታቸው መመለስ አልተቻለም። በመሆኑም ኮሚቴ ተዋቅሮ መጋቢት 2011 ዓ.ም የገቢ ማሰባሰቢያ መርሃ ግብር በሸራተን አዲስ ሆቴል መዘጋጀቱ ይታወሳል። መርሃ ግብሩ በአማራ አቀፍ ልማት ማህበር አልማ ከተዘጋጀ በኋላም ከአዲስ አበባ ውጭም በተለያዩ ቦታዎች ቀጥሏል። በተዘጋጀው የገቢ ማሰባሰቢያ መርሃ ግብር መንግስታዊና መንግስታዊ ያልሆኑ ድርጅቶች፣ ባለሀብቶችና የተለያዩ የማህበረሰብ ክፍሎች 720 ሚሊዮን ብር ለመርዳት ቃል ገብተዋል። ይሁን እንጂ ቃል ከተገባው ውስጥ በአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራምና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን የባንክ ሂሳብ ቁጥር ገቢ የተደረገው 384 ሚሊዮን 151,812 ብር ብቻ መሆኑን ምክትል ኮሚሽነር እታገኙ አደመ ተናግረዋል። ምንጭ አማራ ብዙሃን መገናኛ ኤጀንሲ። የሶማሊያው ፕሬዚዳንት የአሜሪካ ዜግነታቸውን በይፋ መለሱ። የሶማሊያው ፕሬዚዳንት መሐመድ አብዱላሂ ፋርማጆ በይፋ የአሜሪካ ዜግነታቸው መተዋቸው ከፕሬዚዳንቱ ጽህፈት ቤት የወጣ መግለጫ አመለከተ። ምንም እንኳን የሶማሊያ ህገ መንግስት ጥምር ዜግነትን የሚፈቅድ ቢሆንም ፕሬዚዳንቱ ከሁለት ዓመት በፊት የሶማሊያን የመሪነት መንበር ሲረከቡ የአሜሪካ ፓስፖርታቸውን ለመመለስ መወሰናቸው ተገልጿል። ከ28 ዓመታት በፊት ሶማሊያ ውስጥ የእርስ በርስ ጦርነት በተጀመረበት ጊዜ መሐመድ ፋርማጆ ትምህርታቸውን አሜሪካ ውስጥ እየተከታተሉ ነበር። ግጭቱ ለዓመታት በመቀጠሉ ጥገኝነት ጠይቀው እዛ በመኖራቸው ዜግነት ለማግኘት ችለው ነበር። መሐመድ ፋርማጆ አሜሪካ ውስጥ በምትገኘው የቡፋሎ ከተማ የትራንስፖርት መስሪያ ቤት ውስጥ በመስራት ላይ ሳሉ ነው የሶማሊያ ጠቅላይ ሚኒስቴር እንዲሆኑ ጥሪ የቀረበላቸው። ከአስር ዓመት በፊት በጠቅላይ ሚኒስቴርነቱ ቦታ ላይ ለስምንት ወራት ብቻ አገልግለው ወደ አሜሪካ ተመልሰው ነበር። መሐመድ ፋርማጆ ከሶስት ዓመታት በፊት ቤተሰቦቻቸውን አሜሪካ ውስጥ ተው እንደገና ወደ ሶማሊያ በመመለስ ለፕሬዚዳንትነት ለመወዳደር እጩነታቸውን አሳወቁ። ሶማሊያ ለሶስት አስርት ዓመታት በጦርነትና በግጭት ስትታመስ በመቆየቷ የተነሳ የወቅቱን ጠቅላይ ሚኒስትር ጨምሮ በርካታ ፖለቲከኞች ጥምር ዜግነት አላቸው። ፕሬዚዳንቱ የአሜሪካ ዜግነታቸውን የተዉት የተለያዩ ጥቅሞችን በሚያስገኘው የተባበሩት መንግስታት ጠቅላላ ጉባኤ ላይ የአሜሪካ ዜግነት ይዘው መሳተፍ ባለመቻላቸው ይሁን ወይም በሌላ ግልጽ አልሆነም። መሐመድ ፋርማጆ የሶማሊያ ፕሬዚዳንት ሆኖ ከተመረጡበት ጊዜ አንስቶ የተባበሩት መንግስታት ድርጅት ኒውዮርክ ውስጥ በየዓመቱ በሚያካሄደው ጉባኤ ላይ ተሳትፎ አያውቁም። የመበታተንና የመጠፋፋት ምልክቶችን እያየን ቤተሰብ ያለው ስለ ቤተሰቡ ያስብ፣ ሀገሩን የሚወድ የሀገሩ ጣፋ እንዳያስጨንቀው፣ ሕይወቱን የሚወድም እንዴት ሆናለሁ ብሎ ያሰላስል። በስሜታዊነትና በደመነፍስ የሚደረጉ ድርጊቶችና የሚወሩ ጉዳዮች ለዚህ አድርሰውናል። እነዚህ ነገሮች አሁኑኑ ካልተገቱ ሀገራችንን በምናውቃት መልኩ በቅርቡ ላናገኛት እንችላለን። ፖለቲከኞች ህዝብ ላይ አትቆሙ። ህዝቤ ፖለቲካ ቀነስ አድርገ ስራ ላይ አተኩር። አክቲቪስቶች አደብ ግዙ። እኛን ጨምሮ ጋዜጠኞች ለማንም ሳንወግን ስራችን እንስራ። ሰላም ለሀገራችን።
ኢትዮጵያችን ለዘላለም ትኖር።